መጋቢ ላይከ ማርያም ንጉሴ ይባላለሁ። ወንድማችን ተስፋሁን ከአዲስ አበባ ወደ ሰሜን በመንጣት በሰሜን አጥቢያ በመዘዋወር ባሉት አጥቢያዎቻችን በመዘዋወር አገልግሏን በዛ የሚገለጠው ጸጋና የጌታ ክብር ይታይ ነበር። ብዙዎች በዚያ ጸጋ ተገልግለው ለአገልግሎትም ለመንፈሳዊ እድገትም ጠቅማቸዋል እና ያን ጊዜ አስታውሳለሁ። በሰሜን አገልግሎት እኔ ያለሁባትን አጥቢያ በደቡብ ጎንደር ወረታ ሕይወት ብርሃን በመንፈሳዊ መገለጥ የሰውን ውስጣዊ ችግሮችን በመንፈሳዊ መገለጥ መናገርና በመንፈሳዊ እድገት ሰዎች እንዲያድጉ ለክርስቶስ ኢየሱስ መንግስትና ክብር ተተክለው እንዲሰሩ ነበረ እና እኛ ያላየነውን በመንፈስ ቅዱስ ምሪትና መገለጥ ይናገር ነበር። ጥሩ ስራ፣ ብዙ ስራ፣ ታምራዊ ስራ ተሰርተዋል እና ይሄ ሁሉ ያደረገው እግዚአብሔር ነው። ወንድማችን ተስፋሁን ጸጋ ተጠቅመናን ተገልግለናል እና በዛን ወቅትና ጊዜ እግዚአብሔር በውስጡ የሚገለጠው ጸጋ ብዙ ሰዎችንም ከመንፈሳዊ ህይወታቸው እንዲነሱ ጉልበት እንዲያገኙ እግዚአብሔር በሱ ተገልግለን ተጠቅመናል እና ያን ጸጋ ስናስብ አሁንም እየጨመረ እንዲሄድ በፊት ጊዜ የጸለይነው ጸሎት ነው። አሁን ደግሞ ወደዚህ ደረጃ በመውጣትና ይህንን ነገር ደግሞ ሰፊ ስራ ለመስራት ደግሞ እየተዘጋጀ ስላለ በዚያ ዘመን እግዚአብሔር በሰጠው ጸጋ ነው እና ይሄ ሁሉ ከእግዚአብሔር በሆነልን ነገር ላይ ለክብሩ ለእግዚአብሔር ይሁን። ስሜ ወርቅነህ ጌታቸው እባላለሁ። ያው ትውልድ ቦታዬ ጎንደር፣ በተለይም ወረታ ከተማ ነው። ፓስተር ተስፋውንን የማውቀው በ1986 ዓመተ ምህረት ሃይስኩል ተማሪ ሁኜ ነው እና ያኔ በጌታ ልጅ በነበርንበት ጊዜ ለመጀመሪያ ጊዜ በወረታ ሕይወት ብርሃን ቤተ ክርስቲያን ሲያገለግል ጌታ መገለጥ የሚባለው ያኔ ለእኛ አዲስ ነገር ነው እና የመጀመሪያው መገለጥ ከመጣላቸው ሰዎች መካከል እኔ ነው የነበርኩ። ስለዚህ በዚያ ቦታ ላይ እንዳልኩት መገለጥ ወይም ደግሞ የትንቢት አገልግሎቶች ለእኛ ያኔ በጌታም ልጆች ስለነበርን አዲስ ነገራችን ነው እና ፓስተር ተስፋውን ያኔ ከትምህርት ቤት ወጥቶ መጥቶ ሲያገለግለን ለመጀመሪያ ጊዜ መገለጥ ከመጣላቸው ሰዎች መካከል አንዱ እኔ እንደነበርኩና የነበርኩበትን ሁኔታ በእርግጥ በትክክል የጌታ መንፈስ እንደተናገረኝ ያን ወቅት አስታውሳለሁ። ስሜ ባህሩ ካሳ ይባላል። የፔንቴኮስታል ቴዎሎጂካል ኮሌጅ ፕሪንሲፓል ነኝ። አሁን ወንድማችን ተስፋሁን ጋር ለረጅም ዘመን ነው የምንታወቀው። በተለይ ደግሞ በፈረንጆቹ አቆጣጠር 1995 እስከ 1996 በፒቲ ኮሌጅ ተማሪዎች ነበርን። ስለዚህ እንደ ተማሪ 2 ዓመት ሙሉ አብረን አሳልፈናል። ከዚያም ደግሞ ወጣ ብለን በተለይ ሳመር ላይ ትምህርት ቤት በሚዘጋበት ጊዜ እኔ ወደ ሳገለግልበት ወደ ነበረው ክልል ወደ ሰሜን ኢትዮጵያ ሄደን በብዙ ነገር ጌታን አብረን አገልግለናል። ከዚያም ደግሞ እዚህ በዋና ቢሮ ውስጥ አብረን በተለያየ ዲፓርትመንት ውስጥ አገልግለናል። በስራ አስኪያጅነትም አብረን አገልግለናል። አሁንም በአንድ ቤተ እምነት ውስጥ ወይም ደግሞ በሕይወት ብርሃን ቤተክርስቲያን ቤተ እምነት በተለያየ ኃላፊነት እያገለገልን ነው። ወንድም ተስፋሁንን ሳስብ የመጀመሪያው አገልግሎትን በተመለከተ ለመስበክ፣ ለማስተማር እግዚአብሔር በሰጠው ጸጋ ደግሞ ሰዎችን ሲያገለግል እኔ ያው ምስክሩኛ አይቻለሁ። በተለይ ሰሜን በመስበክ በማስተማር እግዚአብሔር በሰጠው ጸጋ ደግሞ በተለይ በመንፈስ ቅዱስ ስጦታዎች ሲያገለግል በጣም አይቼዋለሁ። ተስፋሁን ሳስብ ተስፋሁን ሃርድ ወርከር የሚባል ሰው ነው። ማለት መድከም ምናምን አያውቅም፣ በጣም ይሰራል። ሌላው በጣም መጻፍ ይወዳል። እንግዲህ አሁን ምን ላይ እንዳለ ባላውቅም፣ ግን አርቲክሎችን በጣም መጻፍ የሚወድ ሰው ነው። ሌላ ክሬቲቭ ነው። በጣም አዳዲስ ነገሮችን ክሬት ማድረግ የሚወድ ሰው ነው። ስለዚህ ተስፋሁን በብዙ መንገድ ጌታን ለማገልገል የሚወድ እግዚአብሔር በህይወቱ ብዙ ነገሮች ያደረገበት ነው። ኮሌጅንም አሁን የምመራው ኮሌጅ ሲመራ የነበረ ሰው ነው።
ስለዚህ በብዙ መንገድ በቤተ ክርስቲያን ውስጥ ያገለገለ ያለና ጌታን የማገልገል ልብ ያለው ሰው ነው። ስለዚህ ስለ ተስፋሁን ለጊዜ እግዚአብሔርን አመሰግናለሁ። በትምርቱ ለማደግ ያለው ዝግጅት በጣም አደንቃለሁ። ስለዚህ እንግዲህ ባጭሩ የብዙ ዘመን ታሪክ ነው። ባጭሩ ግን እቺው ማጋነም ይከፍል ጌታ ነው። ግን ደግሞ እንደ ሰው እንደ ቅርብ እንዳለ ሰው ያለኝ መሰከነት ይሄ ነው።